ሰላም ደናችሁ ውድ የዳጊ ሾው ቤተሰቦች ዛሬም አዲስ ፕራንክ ቪዲዮ ይዤላችሁ መጥቻለሁ በጣም የምትወዱ ዘና ፈታ ትሉበታላችሁ ዛሬ አብሮኝ ፕራንኩ የሚሰራው አፍቼ ያለ ከድሬዳዋ ዛሬ ዱላን ጠግባለሁ ምንድነው የዛሬው ፕራንካች መንገደኞች አሉ መንገድ ላይ ወጥቼ ሰዎችን ፎቶ ያሳየው ይሄን ሰው ታውቁታላችሁ ይላል እጠይቃለሁ በዚህ ማል አፍቼም እንደ መንገደኛ ሆኖ ያልፋል እሱንም ጠራና አንድ ላይ ይሄን ሰው ታውቁታላችሁ ይሄ እጠይቃቸዋለሁ አፍቼ አላቆም በሚለኝ ሰዓት አደገኛ ቦክስ እገባለታለሁ ማለት ነው ያ ሰው ቀጣዩ ሰው ምን አይነት ስሜት ይሰማዋል ሙሉ ቪዲዮን አብራችሁ ከቆያችሁ ዘና ፈታ ትላላችሁ ባደብ ወንድም እቺ ልጅ ታቃታለ በእናት ከኤርትራ መጣ እዚህ አካባቢ ጣፋች እሺ እሺ በቃ በቃ ተዋል እሺ ማጣ ወይ አባቴ ከኤርትራ መጣ እዚህ አካባቢ ጣፍታብን ነውና መታቃት በአይንም ከሆነ ወንድም እቺ ልጅ እስቲ መታቋት ከሆነ ከኤርትራ መጣ ነውና በአይን ምናም እንትናት እንካስ ያ የሆነ ሰሞኑን እዚህ ከተማ ላይ እንትን ይያለች አንዳንድ መኪና እንደዚህ አንዳንድ ስራዎችን እየሰራች ነውና አሁን በየቦታው ነው ያለችው ብዙ ቦታ እየዞረች ብዙ ችግር እየፈጠረች ወንድም እሺ እቺ ልጅ አይታ ታቃለ እንዴ እዚህ አካባቢ ብዙ እየተዘዋወሩ እ ናይቻታ አታገ እና የኑ ልቆይተ አባቅም ታላለ እንዴ ሂድ ከዚህ እንዴ እ ምን አላቀት ፍራንክ ያረግሽ ነው እዛ ውስጥ እየቀረጽሽ ነበር መታውቁ ሆነ ተባበሩኝ ከውጭ ነው የመጣሽ አታቃት ያላ ማታውቁ ሆነ እንዴ ሂድ አንተ አታቃት አታቃም ከአስመራ ነው የመጣችው ሁለተኛ ቀን ነው አላወኩም አንቺ አንተ ታቃታለህ አላውቃ ወንድሜ እቺ ልጅ እስቲ ታቋታላችሁ እንዴ ከኤርትራ ነው የመጣችሁ ወይ እኔም ኤርትራዊ ነኝ ግን አላውቃ መቼ ነው የመጣችሁ አታቃት አላውቃ እንዴት አታቃት እና አላውቃ በረም ቢያ አላቀት ሌላ ፎቶ ላሳይ ፍቅረኛዬ ናትና ያላደውላት ፍቅረኛ ኮነች ወንድሜ አደውላት ምን ፍቅረኛ አንዴ ሲሰው ላስቸገ ፍቅረኛዬ ናት ግን ስልኳ እባክ ካወክ ካወክ እኔ አላቀት በረም ቢዋት እስቲ ሜቢ ካወቃችሁት እባትና ለማለቀቅ አላቅም ፍራንክ ያረጋቸው ነው ካሜራ ይቀርጽልኝ እና ያ አባቴ
አንተ እዚያ ከባይ አፋልሙ ይባል ስታቃለ ባካላቆምባ አታቆምማ አላቃ አታቂው ማባ እ ነይ ቆያ ነይ ንገር እንጂ አላቃ ነይ አባቴ አላቃ ታቃታለን ታቃታለን እ በደንብ አያሽ እስኪ ወደዘር ለት አንተ ማታቃት አላወቅኩ ሂዳ በቃ አላወቅ አላወቅኩ ሚላን አንተ ታቃ እ አላወቅ እንዴት አታውቅም? በረም ቢያት እስኪ ዳይቃችሁ አላወኩም ትላለህ? እንዴ ነው አላወቅም። እኔ ተጣጣኩ። እንዴት ነው እንዴ እንዴት አታውቅም? ወንድሜ ናስቲ ወናት ይሄን ሰው ካወቀው እዚህ ሰፈር ነኝ ግን አላወቁት። እንዴት አታውቁ? እንዴት አታውቁ? ይላ በቃ ነይ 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 ናት አሎ ማላውቃቸው ሰፈር እቺ ልጅ እዚህ አካባቢ እ የዚህ ሰፈር ልጅ አንተ እስካሁን ቆይተኸኝ አላወኩም ትላ አይደብርህም ቆንጂዬ ነሽ በጣም ሄድ በቃ ይሄን ሁሉ ሳቆይተህ አላወኩም እናም ትላለ አንተ አወቅ እንዴት ታምራለሽ ወንድም ታምራለሽ ግን ታቃታ ታቃተም ነው ና አይ ቀለቀለ እ እቺን የምትመስል ልጅ እዛ ጋር ነበረች የቱ ጋር እዛ እንትን ጋር እኮና ሳይኛ ነጭ አይደለች እሱ አይደለች ማይስ ትመስላለች እና ኤርትራይ ነገር ነው አላቃተም ልትል እንዴ እና ካላወቁ ግዴታ እንዴ ምን እውነቴን ነው እንጋ ፈልገው ይዳ በቃ አላወቁ አያታለሁ አላወቁት እንትላል አንቺ አታቀጥ አያታለሁ ቆይ ይሄን ሁሉ ሳቆመ ምን ታርግልኛለህ ዝሮ አይደለም ነው እዚህ ተፈናት አባት አላወቅኳት ምንድን ናት አንቺ ማላወቅ አላወቅኳት ኧረ ተይ እዚህ ሰፈር ችግር አይ እኔ አላወቅኳት እኔ ወደዛ ይህን ሁሉ ሰዓት ቆይተሽ በቃት ነግርሻለሁ ኧረ ተይ ለምን ይሆነኝ ቪዲዮ እየቀረስኩ ፍራንክ ያረግ ነው አባት የሆነ ሰው ጠፍቶብኝ ነው እዚህ ሰፈር እንዴ ማክን ነው እሺ አባት ተመልካቾቼ ያያችሁትን ይመስል ነበር ሙሉ ቪዲዮ ከተመቻችሁ ላይክ ማድረግ እንዳረሱ በቀጣይ በአዲስ ቪዲዮ እንገናኛለን ባይ እንዴ ታታው ነው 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 አ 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